ሙቻችን እንደሚፈሰሰበትን ተራራ ተሻግረን ሁሉ አውሊያ ነበር። ዛሬ ከ80 ኪሎ ሜትር በላይ ገስግሰን መሀል ደሴ ላይ እንገኛለን። ጉልበት የሆነን የጀግኖች ሰማዕት ወንድሞቻችን ደም ነው። ጉልበት የሆነን ዛሬም በህይወት ያላችሁ ከወደቁ ጓዶቻችን ጎን ሆናችሁ ጀብዱ ፈጸማችሁ፣ ታሪክ ፈጸማችሁ ወንድሞቻችን፣ በአጠቃላይ የሁላችንም ጥረት ውጤት ነው። ገፍቶ አንደርድሮ ደሴ መሀል ያስቀመጠን በድጋሚ እንኳን ደስ አለን። አሁን ሌላ የትግል ምዕራፍ ላይ ነው ያለ ነው። በጂኦግራፊ ብቻ ሳይሆን በሞራል ከፍታም በአጠቃላይ ዝግጁነትም ወደ ሌላ የትግል ምዕራፍ እየገባን እንደሆነ ነው የሚሰማኝ። በያለንበት ንበርታ፣ ለሌላ ድል ለሌላ ትግል ራሳችን እናዘጋጅ። አሁን ሰፊ የሆነ ማህበረሰብ መሀል ነው መጠን የገባ ነው። በማህበረሰቡ ውስጥ ስንኖር 24 ሰዓት የምንቆይ 24 ቀን ማህበረሰቡን በንግግርም በድርጊትም የሚያስቀይም አንድም ነገር እንኳን ማድረግ ፍጹም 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 የተከለከለ ነው። ከአደራ ጋር ጭምር ነው የምላችሁ። እኛ ዝም ብለን አይደለን፣ ከባሌም ከቦሌም የተሰበሰበ ጥርቅሞች ወይም ከባሌም ከቦሌም የመጡ ሰዎች የፈጠሩት ስብስብ አይደለም። ወርቅ የሆነ ዓላማ ያለው ህዝብ ተስፋ የጣለበት አማራን ብቻ ሳይሆን ኢትዮጵያን የሚያድን መንገድ የሚከተል ነው ተብሎ የሚታመን ኃይል ነው። ይህ ኃይል ዝም ብሎ በተለምዶ አስተያየት አይደለም ማህበረሰቡ ሚሄን። ስለዚህ በምንጠበቀው ልኩን መገኘት ይኖርብናል ማለት ነው። ከቻል ከግቢ አንወጣ። ምንወጣ ከሆነም በየአደረጃጀታችን ፍቃድ ጠይቀን ነው ምንወጣው። ሻይ ስንጠጣ ቡና ስንጠጣ ከአንድ ፋኖ የማይጠገብ የማይጠበቅ ድርጊት ከአንድ ፋኖ አፍ የማይጠበቅ ቃል ከወጣ የእስካሁኑ ልፋታችን ከጎናችን ያጣናቸው ትናንት ያጣናቸው ወንድሞቻችን ድካምና መስዋዕትነት ጭምር በረሃ ነው የሚበላው። ስማችን ጥላሸት ሊቀባ የሚችል ምንም አይነት ድርጊት ምንም አይነት ቃል እደግመዋለሁ፣ እንዳታደርጉ ጥንቃቄ አድርጉ። ማህበረሰቡ በጣም ተስፋ ያደርጋል። አማራ ተስፋ ያደርጋል። ኢትዮጵያ ተስፋ ከታደርጋለች ከኛ እንቅስቃሴ በዛ ልክ ሁነን እንገኝ ነው ምለው። ግቢው ሰፊ ነው፣ በጣም ጥሩ ግቢ ነው። ክፍሎች አሉት። ምናልባት መተኛ ፍራሽ የለም። እዚህም እዛም ማስተባብሮ አንዳንድ ፍራሽ ይገኝ ከሆነ ማስረሻ እሱን ሊያስተባብር ወጥቷል። አሁን በየሻምበላችን በየምንመደብበት ክፍል ገብተን እንቆይ። የራሳችን ፈጠራም እየተጠቀም ምንተኛበትን ነገር ለማመቻቸት ሞክር። ካርቶንም ምንም ካለ ማለት ነው። እንዳያችሁት ማህበረሰቡ በትልቅ ሞራል ነው የተቀበለን። ስለዚህ መተኛ የሚሆን ነገር የሚያግዘን ከሆነ እሱን እንጠብቃለን፣ ማስሬ እንጠብቃለን። እስከዛ ግን በየሻምበሎቻችሁ ወይም በየደረጃው ባሉ መሪዎቻችሁ በሚሰጣችሁ ትእዛዝ መሰረት ወደ የክፍላችሁ እንድትገቡ አሳስባለሁ። አመሰግናለሁ። አይበቃም? ይበቃም። የሚያደርጋለን የሚያደርጋለን።